The first thing we need to focus on the unit. በቅርሚያ ለናተኩር የሚገባው በአፍሪካነት ላይ ነው። አው ለዚህ የሚሆን የአፍሪካ ህብረት አለ። ነገር ግን ከዚህ ተሻግረን አፍሪካውያን የአንድነት ስሜት እንዲፈጠርባቸው የሚያስችል ስራ መስራት አለብን። Please stop allowing foreign military bases. አባካቹ በአፍሪካ ያለው የውጭ ሀገራት ወታደራዊ ጦር ካምፖች ግንባታን አስቆሙ። በየትኛውም ያለም ክፍል የትኛውም የአፍሪካ ሀገር ወታደራዊ የጦር ሰፈር የለውም። The democracy that Africa needs need to be tailored according to our culture. የዲሞክራሲ ስርዓታችን በራሳችን ባህል የተቃኘ መሆን አለበት። የግብጽ የምራቡን ዓለም መምሰል የለበትም። በሚዲያም ረገድ ምራባውያን ሀገራት በአፍሪካ ያለውን እውነት የሚዘግቡበትን መንገድን መመልከት ይቻላል። አፍሪካ የራሷን ሚዲያ ያስፈልጋታል።